እንዴት ናችሁ? የማስተር ክላስ ትሬኒንግ ወስዳችሁ የጨረሳችሁና ሰርቲፊኬት እየተጠባበቃችሁ ያላችሁ የወላይታ ሶዶ እና በመላው ኢትዮጵያ ደረጃ የዩኒቨርሲቲ መምህራን እና ቴክኒካል ረዳቶች ከዚህ በፊት አንድ ቪዲዮ ከዚህ ከማስተር ክላስ ጋር የተያያዘ እንዴት ሰርቲፊኬት እንደምታገኙ ሰርቼላችሁ ነበር። በዚህም መሰረት የተለያዩ ኮሜንቶች እና ጥያቄዎች እየደረሱ ነው። ይሄም የካንቫስ ባጀሪ አካውንት ከከፈትን በኋላ በካንቫስ ዳሽቦርድ ላይ ሰርቲፊኬት አይመጣልንም ኦር አልደረሰም እያላችሁ እየጠየቃችሁ ነበር። ይሄ በምን አይነት ምክንያት እንደሆነ ስፔሻሊ ይሄ ባጀሪ አካውንት በዚህ መልክ ነው። እንደዚህ ከገባን በኋላ ይሄ አካውንት ነው። አክቹዋሊ የኔ አካውንት ነው። ይሄ በኔ አካውንት ውስጥ ሁለት ሰርቲፊኬቶች አሉ። ከዚህ በፊት ለኔ የተላኩልኝ ሰርቲፊኬቶች አሉ። ይሄም እንደዚህ ነው የሚመጣው። ሰርቲፊኬት ከተሰራ እንደዚህ ነው የሚመጣው። ይሄን ነክታችሁ ነው የምታገኙት። በት ኢን ኬዝ አሁን በእናንተ ኬዝ ሰርቲፊኬቱ እንደዚህ በዳሽቦርዱ ላይ አይመጣም። እንደዚህ ባዶ ዳሽቦርድ ነው የሚኖረው። እንደዚህ አይነት ሰርቲፊኬት አይመጣም። ይሄ በምን ምክንያት ነው? ሰርቲፊኬት ሪኩዌስት ስንጠይቅ የምንጠይቅበት እኛ ኮርሱን የጨረስንበት ጊዜ ይወስናል እና ከጨረስን በኋላም ሪኩዌስት ስንጠይቅ ሪኩዌስት የጠየቅንበት ጊዜ ሜቢ ሰርቲፊኬቱ የሚዘጋጀው በአሪዞና ስቴት ዩኒቨርሲቲ ነው። አሪዞና ስቴት ዩኒቨርሲቲ ሰርቲፊኬቱን ሲያዘጋጅ ሰርቲፊኬቱ የሚሰራበት ኦር ጀነሬት ክሬት የሚያደርግበት የራሳቸው ስኬጁል አለ። ያ ስኬጁል እስከ 15 ሪኩዌስት ከጠየቅን እስከ 15 ሪኩዌስት ተጠይቆ ከሆነ በዛ ባለው ኢንተርቫል ሰርቲፊኬቱ ጀነሬት ይሆናል ኦር ይሰራል። ከ80% በላይ ለሰሩት ኦር ላመጡት ሰርቲፊኬት ጀነሬት ይደረጋል ኦር ይሰራል። በት ኢን ኬዝ ሪኩዌስት ስንጠይቅ ከ15 በኋላ ከሆነ ከቀጣይ ወር ጋር 15 ቀን ጠብቆ ከቀጣይ ወር ከሚዘጋጀው ሰርቲፊኬት ጋር ነው የሚዘጋጀው። ስለዚህ እንደዚህ ባዶ ከሆነ የካንቫስ አካውንት ዳሽቦርድ ባዶ ከሆነ ምንም አይነት ሰርቲፊኬት ጀነሬት ካልሆነ እስከ 15 ቀን መጠበቅ አለባችሁ። ዞሮ ዞሮ አካውንቱን ከከፈታችሁ በየጊዜው ገብታችሁ አካውንቱን ቼክ ማድረግ ዜን በዛ አካውንት ላይ ሰርቲፊኬት ጀነሬት ከተደረገ በኋላ በራሳችሁ ዳሽቦርድ ላይ ይመጣል። ዜን እዚህ ጋር ሌላ ኬዝ ምንድን ነው? ባጀሪ አካውንት ማስተር ክላሱን ኦር ትሬኒንጉን የወሰዳችሁበት ኢሜል ብቻ ተጠቅማችሁ ነው ክሬት ማድረግ አለባችሁ። ሌላ ፐርሰናል ኢሜል ተጠቅማችሁ ይሄን ክሬት ካደረጋችሁ ባጀሪ አካውንት ሰርቲፊኬት አይመጣላችሁም። ስለዚህ የመጀመሪያ be sure that you have used your institutional email and password when signing up to this Bajari account in Canvas software or in Canvas page. Then wait until 15 days up to this the generation of certificate is completed. አሁን በእኛ ደረጃ እኛ ሪኩዌስት ተጠየቅነው ሜቢ እንደጨረስን አይደለም አርመን ጨርሰን ከ15 በኋላ ነው። በኢንኬዝ የመጣላቸው ልጆች ሊኖሩ ይችላሉ። እነኚህ ልጆች ኢቫሉዌሽኑ ከ15 በፊት ያለቀላቸው ልጆች መጥቶላቸው ሊሆን ይችላል። አንዳንድ ልጆች ሰርቲፊኬት ያገኙ ሊኖሩ ይችላሉ። በት በእኛ ኬስ ደግሞ አሁን አምስቱ እኛ ጋር 5 ግሩፕ አለ። ከአምስቱ ሜቢ አንድ ግሩፕ ብቻ ነው ይመስለኛል። ከአንድ ግሩፕ የተወሰኑ ልጆች ናቸው ሰርቲፊኬት ያገኙት፣ ሌሎች አብዛኞቹ አላገኙም። ስለዚህ ሰርቲፊኬት ጀነሬት እስከሚሆን ድረስ እዚህ ጋር ዳሽቦርዱን በየጊዜው ቼክ ማድረግ። ሰርቲፊኬቱ የትም አይሄድም ፓስ ማርክ ካመጣችሁ። ግን እዚህ ጋር ማየት አለብን። ይህን ባጀሪ አካውንት ስንከፍት ሳይን አፕ ስናደርግ የተጠቀምነው ኢሜል ኢንስቲቱሽናል ኢሜል መሆን መቻል አለበት። ማስተር ክላስ ትሬኒንግ ስንወስድ የተጠቀምነው እዛ ውስጥ ያለው የWSU ኢንስቲቱሽናል ኢሜል ተጠቅመን ባጀሪ አካውንት መክፈታችን ማረጋገጥ መቻል አለብን። ካልሆነ ሰርቲፊኬቱ አይላክልንም ማለት ነው። ስፔሻሊ በግል ኢሜል አድረስ ተጠቅመን ሳይን አፕ ካደረግን ሰርቲፊኬቱን እናገኝም። so this is all and maybe በዚህም እስከዚህ ወር መጨረሻ ድረስ ሰርቲፊኬቱ ይመጣል የምላለ። ካልሆነ ደግሞ ሪኩዌስት እንጠይቃለን። ብዙ የሚያጨናንቅ ነገር አለም። ሰርቲፊኬቱ ይደርሳል፣ ምንም ችግር የለም ልል እወዳለሁ። እንደዚህ አይነት ያልገባላችሁ ጥያቄ ካለ በየጊዜው በቴሌግራም አድረስ በፕራይቬትም በዚህ በዩቲዩብ ቻናል ላይ በኮሜንት ቦክስ ላይ መጠየቅ ትችላላችሁ። ለአሁኑ ያለኝ ቪዲዮ ይሄ ነው። ቀጣይም እንደዚህ አይነት አንክሊር በሆኑ ፓርቶች ላይ ቪዲዮ እየሰራው አስቀምጣለሁ። ጠይቁኝ። አመሰግናለሁ።